prima laggiù. ወንድማችን ኤልያስ ሰናበት በደግም እናስብ ማበረታታ ፈልጋለሁ። አሁን ቅድም እንደሰማነው ወንድማችን ኤልያስ ሲናገር በደግም ያስብ ሰው ነበረ። ኤልያስ ሙዚቃዊ ሰውነቱ ብቻ ሳይሆን እንዲሁም ሰብአዊ ሰውነቱ በጣም የሚስብ ሰው ነው። ኤልያስ ኤልያስ ለብዙዎቻችሁ ወዳጅ ነው። ከወዳጆቹ ጋራ ሳወራ በሙዚቃ ዓለም ከተገናኙት ከቤተ ዘመኑ ጋር ሳወራ ደግነቱን ነው ብዙ ሰው ይነግረኝ፣ ፍቅሩን ነው ቸርነቱን ነው የሚነግረኝ። ከሁሉ በላይ ግን ልቤን የሚማርከው ኦነስቲ፣ ለህይወት ያለው አመለካከትና እውነተኛነቱ፣ ቀላማጅ አለመሆኑ በጣም በጣም አድርጎ ነው ወደ ውስጥ የሚገባው። እና ይህን ሰው ሳስ ከኤልያስ ጋር የተዋወቅ ነው ረዥም ጊዜ ነው። ምናልባት የዛሬ 21 ዓመት ገባ እኔ የምሰራበት ስክሪፕቸር ዩኒየን የሚባል ወይም ቃለ እግዚአብሔር አንባቢዎች ማህበር የሚባል እዚያ ማህበር ውስጥ እሱና ሌሎችም እንደነ ብንያም ወድሩ እሱም ሌሎችም ያሬድ ትምህርት ቤት ያሬድ የሙዚቃ ትምህርት ቤት የሚማሩ ወጣቶች መጥተው እዚያ አንድ ባንድ ለመመስረት ስንነጋገር ትዝ ይለኛል። እና ያንን ባንድ ካቋቋሙ በኋላ መንፈሳዊ መዝሙሮች በየቦታው እየዘመሩ በጣም በሚነካ መንገድ ያቀርቡ እንደነበር አስታውሳለሁ። እኔ ከዚያ በኋላ ከሀገር ወጣሁ፣ መልሼ መጣሁኝ። በአንዳንድ ምክንያት ያ ባንድ ሊቀጥል አልቻለም። ይሁን እንጂ አስታውሳለሁ ኤልያስን ጊታር ይዞ ሲጫወት ሳየው፣ በተለይ በሊድ ጊታር ሲያነዝር አውታሮቹን ስመለከት በጣም መሰጣኝ መሰጣለሁ በችሎታው የሙዚቃ እውቀት የለኝም። ይሁን እንጂ ደግሞ ማንንም ሊመስል የሚችል ብርቱ ጉልበት እንደነበረው አይቻለሁ። እንግዲህ በእውነት ወዳጆቹ በተለይም ደግሞ ቤተሰቦቹ በጣም ለኔ ቅርብ ናቸው። እናቱ፣ እህቶቹ፣ ወንድሙ በጣም እግዚአብሔር የሚፈራ ቤተሰብ ነው። እግዚአብሔር ያጽናናችሁ፣ እግዚአብሔር ያበርታችሁ። የርኅራኄ አባት የመጽናናት ሁሉ አምላክ የተባለው እግዚአብሔር ለእናንተ መጽናናትን ይስጥ። እሱ እንዴት እንደሚያጽናና ስለሚያውቅ በእኛ ንግግር አይደለም በእሱ መንፈስ ያጽናናችሁ። ይህን ማለት እፈልጋለሁ። ከሞት ጋር መቼም ትልቅ መፋጠጥ ነው የያዘ ኤልያስ በጣም በተደጋጋሚ ስለሱ ሲነገር እናንተ ሰምታችኋል። በቴሌቪዥንም በነበሩ ውይይቶች ላይ አንድ መጽሐፍ ይወዳል ኤልያስ። ብዙ መጽሐፍ ሳያነብ አልቀረም፣ ግን በተለይ አንድ መጽሐፍ ይወዳል፣ መጽሐፍ ቅዱስ። ይሄን ነገር ሆኖ የሚያነሳው ወይፋ ነው የሚያነሳው፣ ለህይወቱ መመሪያ እንደሆነ ይናገራል። ባልንጀሮቹን ስለዚህ መጽሐፍ ይነግራቸዋል፣ ይወያያሉ። ህይወቱ በዚህ እንደተቃኘ ይሄ ሰው በተደጋጋሚ ሲናገር ሰምቼዋለሁ። ስለዚህ እሱ ከሚወደው መጽሐፍ ሳናነብ ይህን ስንብት ማድረግ በእውነት ነውር ነው ብዬ ነው ማስበው። ይሄ ኤልያስ የሚወደው መጽሐፍ ቅዱስ ምን ይላል ማለት መቻል አለብን። በተቻጨ ጊዜም እንኳን ቢሆን እኔ ከሞት ጋር ያለውን ግንኙነት ሲመለከት አሁን እዚህ ሁላችን በሞት ፊት ነው ያለ ነው። አንዳንድ ጊዜ ሞትን ላለማየት ሁሉ አይናችን ዞር ማድረግ እንፈልጋለን፣ ግን እንደ ሞት ያፈጠጠ ነገር የለም። በእውነት እንደ ሞት ትልቅ እውነት አይደለም፣ የመኖር ያህል እውነት ነው ሞት። ስለዚህ ወዲያም ወዲህ ልናደርገው አንችልም። አንዳንዴ እናባብለዋለን እናባብለዋለን በዘፈን በጭፈራ እናባብለዋለን። ጸጋዬ ገብረ መድኅን እንዳለው ሞትም ይሙት ምን አባቱ ሞትም ይሙት እያለን እየጨፈርንም እያባበልን ለመሸኘት እንሞክራለን፣ ግን በጣም ፊታችን የተጋረጠ እውነታ ነው ሞት። አንዳንድ ጊዜ ሞት እሱን ከማሰብ ይልቅ መኖር ማሰብ ይሻላል እያለን እንሸነግለዋለን። አንዳንድ ጊዜ ሞትን የምናሸንፈው በምንኖርበት ኑሮ ላይ የምናደርገውን አስተዋጽኦ በማሰብ ነው። በጣም በጎ ስራ ከሰራን ሞት ተሸነፈ ማለት ነው ብለን እናስባለን። በአንድ ወገን ትክክል ነው። ቢሆንም ግን ሞት ደግሞ ያፈጠጠ ትልቅ አውሬ ነው፣ ፊታችን የተጋረጠ ልንሸሸው ማንች ትልቅ እውነታ ነው። እኔ አቶ ሰይፉ መታፈሪያ ፍሬው የጻፉት አንድ ግጥም አለ ስለ ህይወት። ህይወትን እንደ ስኳር ነው የሚስሏት እሳቸው። ግጥሙ በቀጥታ ቃል በቃል ባለው ሀሳቡ ምንድን ነው? ሰውየው ህይወትን በመዳፍ
ላይ እንዳለች ትንሽ ስኳር ይነሳታል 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 አሬት ስትጠም ለሶልሶ ሲጨርሳት መላሱ መዳፉ ሲነካው ማለቋታ ወቀው አሁን ደምደማለው ይላሉ ሳይቸው ምን ማለታቸው ነው ጣፋጭ ናት ህይወት ግን ሽሙ ብላ ታጥቃለች ደግሞ ይታወቀናል ምላሳችን መዳፋችን ሲነካው ምሬቱ ይታወቀናል ማለቋ ይታወቀናል እንግዲያው ሞትን አንሸሻትም ፊት ለፊት የምንጋፈጣት ነገር ናት እንዴት እንጋፈጣት ነው ጥያቄ ሞትን ምን እናድርገው ጎምን አላ ሞት በየበራፋችን እየመጣ ሊወስድ ነው ይላል ምንም ቀይ ግራ የለም ምንም አቤቱታ ይግባኝ የለም ይቀማል ሰዎች ሊወት እንደዚህ በጣም ወጣት የሆኑትን ሰዎች ሊወት ይቀማል እንግዲያው ሞት እንዴት ነው የሚሸነፈው የሚለውን ማሰብ በጣም ያስፈልጋል ብዬ እኔ እላለሁ የዛሬ 2000 ዓመት ገደማ አንድ ሰው ይኖር ነበር በጎ ነገር ያስተምር ነበር ይሰብክ ነበር ድውያንን ይፈውስ ነበር ሙታንን ያስነሳ ነበር የእግዚአብሔር መንግስት ይሰብክ ነበር ግን ሰዎች ጠሉት ሰዎች ሊቀበሉት አልፈለጉ አሳጡት በኋላ ወደ መስቀል ወሰዱት ታውቃላችሁ ይህን ሰው መድኃኒታችን ኢየሱስ ክርስቶስ ሞትን መድኃኒታችን ኢየሱስ ክርስቶስ እንደ ጨዋታ አላየውም እንደ ቀልድ አላየውም እንዲያውም ሁላችን እንደምናውቀው አባት ወይ ብቻን ሲጭ ጽዋ ከኔ ትረፍ ብሎ የለመነ ነው ሞት መሪር እንደሆነች የሚያውቅ ነው ግን ስለኛ ቀመሰልን ሞትን መድኃኒታችን ኢየሱስ ክርስቶስ ከሞት ሩቅ ሆኖ ሐዘንተኞችን የሚያጽናና አይደለም ሞትን ቀምሶ የሚያጽናና ነው ቀመሰልን ሞትን በመስቀል ላይ ሞተ ግን የሱን ሞት ልዩ የሚያደርገው ከሁላችን ሞት እሱ በሞት አልተረታም ይልቅ መስቀል ላይ ሞትን ገደለው ሐዋርያው ጳውሎስ እንደሚናገር ሞትን ቀጣው በሞቱ ሻረው ነው የሚለው የሞት ድንፋታ የሞት ጉልበት ሟሸሸ መስቀል ላይ ምክንያቱም የሞተው ንጹህ ሰው ነበር የሞተው እንከን የሌለበት ንጹህ የእግዚአብሔር ልጅ ኢየሱስ ክርስቶስ ነበር ምክንያቱም የሞት ጉልበት ኃጢአት ላይ ስለሆነ ያንን ኃጢአት ሲሽር ሞት ሟሸሸ አቅማጣ ይህን መጽሐፍ ቅዱስ በተለያየ መንገድ ይናገረዋል በተለይ ግን ዕብራውያን ላይ አንድ ጥቅስ ልጠቅስላችሁ ፈልጋለሁ እሱን ጠቅስላችኋለሁ ግን ቆሮንቶስ ምዕራፍ 15 ላይ 53 እስከ 57 ያለውን ላንብብና ከዚያ ነገሬን ቀስ ይሰበስባለሁ እንዲህ ይላል እንደ ፉከራ ነው የሚናገረው ሞት ሆይ መውጊያ የት አለ ይላል ሐዋርያው ሞት ሆይ መውጊያ የት አለ ሲኦል ሆይ ድል መንሳትህ የት አለ የሞት መውጊያ ኃጢአት ነው የኃጢአትም ኃይል ሕግ ነው ነገር ግን በጌታችን በኢየሱስ ክርስቶስ በኩል ድል መንሳትን ለሚሰጠን ለእግዚአብሔር ምስጋና ይሁን ብሎ ይላል በጣም ግልጽ አድርጎ ነው የሚያመጣልን ሞት በየደጃፍ እየመጣ የሚያስፈራራበት ሹሉ መውጊያው ምንድን ነው ለምንድን ነው የምንፈራው ሞትን ለምንድን ነው የምንሳቀቀው ምክንያቱም ስለት ይዟላ ስለቱ ኃጢአት ይባላል ሁላችን ኃጢአት ስለሰራን ከሞት አናመልጥም የሞት መውጊያ ኃጢአት ነው እና መድኃኒታችን የታገለው ከኃጢአት ጋር ነው ከስሩ ነው የመነገደው ኃጢአት አልባ የሆነውን ራሱ መስዋዕት ሲያደርግ የሞት ጉልበት ደከመ የሞትን መውጊያ ሰንኮፉን ነቀለ ኃጢአት የሚባለውን ነቀለ እንግዲያው በእርሱ የሚያምን ሁሉ ነፃ እንዲወጡ ከሞት ነፃ እንዲወጡ አደረገ ሞት ሆይ መውጊያ የት አለ ሲኦል ሆይ ድል መንሳት የት አለ ነገር ግን በጌታችን በኢየሱስ ክርስቶስ ድል መንሳት ለሚሰጠን ለእግዚአብሔር ምስጋና ይሁን ይላል እግዚአብሔር ይመስገን እንግዲያው ወንድሞቼና እህቶቼ ሞት ተሸንፏል በትክክል ተሸንፏል ለምን የሚፎክርበት ጉልበቱን ነጠቀዋ ሞት የመጣ ሁላችን እንደምናውቀው በኃጢአት ምክንያት ነው በአዳም ኃጢአት ምክንያት በእኛ ኃጢአት ምክንያት ነው ያንን ምክንያቱን ሲወስድበት ጉልበት አጣ በክርስቶስ ኢየሱስ የሚያምኑ አንተ ብቻ ታዋጣኛለህ ታድነኛለህ ብለው ወደ እሱ የሚማጠኑትን ሙጥኝታቸውን የሚሰማ አምላክ አለ ከሞት ፍርሃትም ነፃ ያወጣቸዋል እንዲያውም ሲናገር እዚህ የዕብራውያን ላይ እሷን ጥቅስ ልጥቀስና ወደ ድምዳሜ ልመጣ ጥሩ ይመስለኛል በጣም በሚያስገርም ሁኔታ የዕብራውያን ጸሐፊ ምዕራፍ 2 ላይ
እንደዚህ ይላል። እንግዲህ ልጆቹ በስጋና በደም ስለሚካፈሉ እነሱ ደግሞ በሞት ላይ ስልጣን ያለው እሱ ደግሞ በሞት ላይ ስልጣን ያለው በሞት እንዲሽር ይኸው ዲያብሎስ ነው። በሕይወታቸው ሁሉ ስለሞት ፍርሃት በባርነት ይታሰሩ የነበሩት ሁሉ ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ ይላል። መድኃኒታችን ስጋ የለበሰው ስጋ የሆነው መሞት እንዲችል የሞትን ስልጣን መሻል እንዲችል ነው በሞቱ። እና እድሜ ልካቸው ስለሞት ፍርሃት የሚቃትቱትን ነፃ እንዲያወጣ እሱ ራሱን ሰጠ ብሎ ይላል። እግዚአብሔር ይመስገን። ስለዚህ ትንሣኤው የሞትን ጉልበት አሟሸሸ። መድኃኒታችን ኢየሱስ ክርስቶስ ከሞት ተነሳ። ምክንያቱም አባቱ ሲያረጋግጥለት የአንተ ሞት ንጹሕ ነው፣ አንተ ሳትበድል ነው የሞትከው፣ የአንተ ሕይወት ቁርባን ነው፣ መባ ነው፣ ንጹሕ መሥዋዕት ነው። እንግዲያው ከሞት አስነሳለሁ አለው፣ መሰከረለት። በእሱ ትንሣኤ የሚያምኑ ሁሉ ይነሳሉ። እግዚአብሔር ይመስገን። ስለዚህ ይህንን በድፍረት ለማወጅ እድል የሰጠኝ የእግዚአብሔር ቃል ወንጌል ነው። ይሄ ወንድማችን ኤልያስ የሚወደው መጽሐፍ ይህን ድፍረት ይሰጠኛል። በጣም ለእኔ ብቻ አይደለም፣ በእርሱ ለሚያምኑ ሁሉ ይሄ እውነት ነው። ዛሬ ከልጅ ጋር ስነጋገር ነበር። ልጅ እዚህ አለች እና ሰው የሚኖረው አለች እንጂ ሰው የሚኖረው በሁለት ፍርሃት ውስጥ ነው አለች። ምንድን ናቸው? አንዱ ሞት ነው፣ ሌላው ዘላለም ነው። ሰው ሞትን ይፈራል፣ ከሕይወት መንበጠል ስለሆነ ሰው ዘላለምን ይፈራል። የት እንደሚሆን ስለማያውቅ በጭፍን በጨለማ እንደሚርመሰመስ ስለሚመስለው ይፈራል። ግን ለሁለቱም ነው መፍትሄ የሰጠው መድኃኒታችን ኢየሱስ ክርስቶስ፣ ለሞትም ለዘላለም። ምክንያቱም እሱ እኔ ትንሣኤና ሕይወት ነኝ፣ የሚያምንብኝ ቢኖር ለዘላለም ያው ይሆናል ይላል። እግዚአብሔር ይመስገን። ይህን ሕይወት እንድናስበው ነው በእውነት ዛሬ የፈለጉ። ስለ ኤልያስ ብዙ ነገር ልናገር ይቻላል። እዚህ ከኔ ይልቅ የምታውቁት ባልንጀሮቹ በጣም ብዙ ነገር ስለ እሱ መናገር ይቻላል። ህይወቱ በጣም ባለጠጋ ህይወት ነበረ፣ ብዙ ማውራት ይቻላል። ግን ስለ እኛ ህይወት ደግሞ ማሰብ አይገባም ወይ? ስለ እኛ ዘላለም ማሰብ አይገባም ወይ? እየሸነገልን መኖር አለብን ወይ? ይሄንን እንድንፋጠጥ ስለፈለግኩኝ ነው ወደዚህ የመጣሁትና ከእናንተም ጋር መነጋገር የፈለኩት። አንድ ሌላ ገጣሚ ሄንሪ ሎንግፌሎ የሚባል እሱ ምን ይላል? ህይወት እውን ናት፣ ህይወት የምር ናት፣ መቃብር ግን ግቧ አይደለም። አፈር ነህና ወደ አፈር ትመለሳለህ የተባለው ስለ ነፍስ ስለ ስጋ ነው እንጂ ስለ ነፍስ አይደለም ይላል። ወደ አፈር የሚመለሰው ስጋ ብቻ ነው። ያቺ ነፍስ የምትባለው ሀገር አለች አለች። የእሷን የዘላለም አፈንታ አሁን ነው ማሰብ። ስለ እሱ እግዚአብሔር ልቡናችን ወደዚያ እንዲያቀናው በጣም እማጠናለሁ። እግዚአብሔር እንዳሉታችንን ወንድማችንን ስንሸኘው ይህንን እናስብ። ወደዚያ ወደ መቃብሩ ስፍራ ስንሄድ አንድ ቀን እነዚህ ሰዎች ምናልባት በከፊል እኔንም እንዲሁ ይሸኙኛል እና እኔ እንግዲህ የት ነው የሚሄደው የሚለውን እናስበው። ድል የነሳውን ኢየሱስ ክርስቶስን የሙጥ ቃልም ይህን አረጋግጥላችኋለሁ፣ የዘላለም ሕይወት ዋስትና አለ። ይህን እናገራለሁ። አንድ መዝሙር እንዲህ ይላል። እኔ ለመዘመር ድምፁ ብቃቱን ስለሌለኝ መቼም በዜማ አላቀርብላችሁ፣ ግን አነበዋለሁ። እንዲህ ይላል፣ በዓለም ባህር ተጉዤ ሲፈጸም እድሜ፣ በሞት ዳግም ስጠራ እኔም በተራዬ ከሞት ወዲያ ባሻገር አልፈራም መከራ፣ ርስቴ በእጁ አለ ከአምላክ ጋር። ልደብቃት ነፍሴ በክንፍ ጥላ ስር፣ ከዓለም ርኩሰት ልሽሽ ወደ ጉያ ልብረር። ጌታዬ ሆይ ለአንተ እጅ ነፍሴ እሰጣለሁ፣ አንድ ቀን በክብር አያታለሁ ብሎ ይላል። ይሄ ተስፋና ትምክህት ከጌታችን ከኢየሱስ ክርስቶስ ጋር ባለ ግንኙነት የመነጨ ተስፋና ትምክህት። እግዚአብሔር ለሁላችን ይህን ያደርግልን። እግዚአብሔር ቤተሰቡን ያጽናና፣ ወዳጆቹን ሁሉ ያጽናና። እግዚአብሔር ይባርካችሁ። ስለ እግዚአብሔር ቃል አክብሮት ሁላችንም አንድ አፍታ ቆመን አጭር ጸሎት እናደርጋለን። የሰማይና የምድር ጌታ እግዚአብሔር ስምህ ይባረክ፣ ስምህ ይቀደስ። በአንተ ለሚያምኑ ያዘጋጃትን የዘላለም ርስት እንድንወርስ ስለጠራህን ተመስገን።
አቤቱ እግዚአብሔር ሆይ በዚህ ሰው ሞት ምክንያት በዚህ ሰው ረፍት ምክንያት አቤቱ በመንወደው በዚህ ልጅ ረፍት ምክንያት ሁላችን ተሰብስበናል። አቤቱ ጌታ ሆይ እባክህን ከአንተ ዘንድ የሆነ መጽናናት ለሁላችን ይምጣ። አቤቱ እግዚአብሔር ሆይ በዚህ ሰዓት ለምንሃለሁ እርሱን ስንሸኘው እኛም እንደምንሸኝ ደግሞ እያሰብን ልቡናችን ወደ አንተ እንዲቀላልን እንድታደርግ ለምንሃለሁ። ስለተከበረው ቃልህ አመሰግናለሁ። በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን።